ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታታዮች። ዛሬ የሰባተኛ ክፍል ጀነራል ሳይንስ ዩኒት ቱ ማተር ኢን አወር ሰራውንዲንግስ የሚለውን አዲስ ቻፕተር እንጀምራለን ማለት ነው። ዋና ዋና ኮንሰፕቶችን እያየን አንድ በአንድ እንሄዳለን። ሜን ኮንተንትስ ካራክተሪስቲክስ ኤንድ ዘ ኔቸር ኦፍ ማተር፣ ፊዚካል ኤንድ ኬሚካል ፕሮፐርቲስ ኦፍ ማተር፣ ክላሲፊኬሽን ኦፍ ሳብስታንስስ changes around us, physical and chemical changes, separation of mixtures and its applications. እነዚህን ዋና ዋና ኮንሰፕቶች አንድ ባንድ እያየን እንሄዳለን። characteristics and the nature of matter, meaning and properties of matter. In introduction section you have learned that matter is anything that has mass and occupies space. Things that do not have mass and cannot occupy space are said to be non-matter. ማንኛውም ቦታ የማይይዝና ክብደት የሌለው ነገር በሙሉ ምን ይባላል? ለቁስ አካል ያልሆነ ነገር ይባላል ማለት ነው። ለምሳሌ ብርሃን ላይት ሳውንድ ኤንድ ሂት አር ኤግዛምፕልስ ኦፍ ነን ማተር። ለምሳሌ ብርሃን የምንለው ነገር ድምጽ፣ አሁን እኔ የማወራችሁ ድምጽ ራሱ ምን የለውም የራሱ የሆነ ክብደትና የስፔስ ቦታ አይይዝም። ስለዚህ ምን አይደለም ማለት ነው። ሳውንድ በራሱ ምን አይደለም ማተር አይደለም። ሂት ሙቀት የምንለው ነገር ለምሳሌ በሙቀት አማካኝነት ነገሮችን ስናግል ያ ሙቀቱ ምን የለውም የራሱ የሆነ ክብደትም የለውም ስፔስም አይይዝም። ለዛም ነው ነገሮችን ስናሞቅ ለምሳሌ የፀሐይ ብርሃን መሬት ደርሶ ነገሮችን ሲያሞቅ ምን የለውም ማስና ስፔስ ስለማይይዝ እንዳለ ዳይሬክት ሊመጡ ይደርሳል ማለት ነው። ስለዚህ ማተር ፖሰስስ ዲፈረንት ፕሮፐርቲስ፣ ይሄ ቁስ አካል የምንለው ነገር የተለያዩ ባህሪያት አሉት። ፕሮፐርቲስ አር ካራክተሪስቲክስ that give a substance's identity and enable us to distinguish one kind of substance from another. ይሄ የቁስ አካል ባህሪያት የምንላቸው ነገር የተለያዩ መገለጫዎች ናቸው። ስለዚህ አንድን ቁስ አካል ከሌላ ቁስ አካል አይደንቲቲውን ለመለየት ይጠቅመናል ማለት ነው። ለምሳሌ አንድን ልዩ ቁስ ከሌላ ልዩ ቁስ ላይ ለመለየት ይጠቅመናል። ይህም ማለት ኖ ቱ ሳብስታንስስ ሀብ ኤግዛክትሊ ዘ ሴም ሴት ኦፍ ፕሮፐርቲስ። ሁለት ልዩ ቁሶችን ብንወስድ እነዛ ሁለት ልዩ ቁሶች በባህሪ ምን አይሉ አይመሳሰሉ። ቱ አይደንቲፋይ ማተር ሳይንቲስትስ ኦብዘርቭ ቱ ዲስቲንጉሽ ሶሪ ቱ ዲስቲንክት ታይፕስ ኦፍ ፕሮፐርቲስ። አሁን ስለዚህ ሳይንቲስቶች ማተር የምንለውን ቁስ አካል የምንለውን ነገር አንዱን ከአንዱ ለመለየት ሁለት ቴክኒኮችን ተጠቅመዋል። አንደኛው ፊዚካል ፕሮፐርቲ ነው፣ ሁለተኛው ኬሚካል ፕሮፐርቲ። አንደኛው አካላዊ ባህሪን መጠቀም ነው፣ ሁለተኛ ኬሚካዊ ባህሪን በመጠቀም ሳይንቲስቶች የማተርን የተለያዩ ባህሪዎችን ምን አድርገዋል አጥንተዋል ማለት ነው። እስኪ አሁን እሱን አንድ በአንድ እያየን እንሄዳለን። ፓርቲክል ቲዎሪ ኦፍ ማተር፣ ፓርቲክል ሞዴል ኦፍ ማተር። አሁን ፓርቲክል ቲዎሪ ኦፍ ማተር ወይም ፓርቲክል ሞዴል ኦፍ ማተር የሚለው ነገር ምን ይላል የሚለውን ስናይ አክቲቪቲው ላይ ጥያቄዎች አሉ። እስኪ በኋላ ላይ ዲስከስ እያደረግን ስንሄድ እንድንመልሳቸው። የመጀመሪያው ጥያቄ ዋት ኢዝ ፓርቲክል፣ ሁለተኛው ጥያቄ ዋት ኢዝ ፓርቲክል ቲዮሪ ኦፍ ማተር፣ ሶስተኛው ጥያቄ ሊስት ዳውን ሰም ካራክተሪስቲክስ ኦፍ ፓርቲክልስ ኦፍ ማተር። ሳይንቲስትስ ኤክስፕሌን ዛት ዘ ፕሮፐርቲስ ኤንድ ሪያክሽንስ ኦፍ ኬሚካልስ ዩዚንግ አይዲያስ አባውት ፓርቲክልስ። አሁን ሳይንቲስቶች የተለያዩ ኬሚካዊ አጸግብሮትን ባህሪያት ለመለየት ምንድን ነው የሚጠቀሙት? ፓርቲክሎችን ነው የሚጠቀሙት። ኤቭሪቲንግ አራውንድ አስ ኢዝ ሜድ አፕ ኦፍ ተኒ ፒስስ ኦፍ ፓርቲክልስ። እኛ አካባቢ የምናየው የምናገኘው ማንኛውም ነገር ከትንንሽ ዛ አካላት ምን ያለ ነው የተሰራ ነው። ዘ ፓርቲክል ኢዝ ዘ ስሞለስት ፖርሽን ኦፍ ማተር። ይህ ፓርቲክል የምንለው ነገር ደግሞ ዘ ስሞለስት ፖርሽን ኦፍ ማተር ነው። የቁስ አካል በጣም ትንሹ ኢምንት የሆነው ክፍል ነው። ኢት ኢዝ የቢልዲንግ ብሎክስ ኦፍ ማተር። ፓርቲክልስ አር ዘ ቢልዲንግ ብሎክስ ኦፍ ማተር። ዘ ሪሌሽንሽፕ ቢትዊን ፓርቲክል ኤንድ ማተር ኢዝ ኤክስፕሌንድ ባይ ፓርቲክል ቲዎሪ ኦፍ ማተር። ሃው ቱ ዲፋይን ዘ ፓርቲክል ቲዎሪ ኦፍ ማተር ተብላችሁ በምትጠየቁበት ሰዓት ምን ትላላችሁ? ዘ ፓርቲክል ቲዎሪ ኦፍ ማተር ስቴት ዛት ዘ ሪሌሽንሽፕ ቢትዊን ዘ ፓርቲክል ኤንድ ማተር በትንንሽ ዛ አካላትና በቁስ አካል መካከል ያለውን ግንኙነት የምናጠናበት የሳይንስ ክፍል ወይም የማጥኛ ዘዴያችን ምን ይባላል? ፓርቲክል ቲዎሪ ኦፍ ማተር። ፓርቲክል ቲዎሪ ኦፍ ማተር ስቴት ዛት ኦል ማተር ኮንሲስት ኦፍ መኒ ቬሪ ስሞል ፓርቲክልስ ዊች አር ኮንስታንትሊ ሙቪንግ ኦር ኢን ኤ ኮንቲኒዋል ስቴት ኦፍ ሞሽን። ዜር አር ፋይቭ ሜን አይዲያስ ኢን ዘ ፓርቲክል ሞዴል
postulates of particle theory of matter. Ish. The first one is all matter is made up of tiny particles. The first postulate of particle theory of matter states that all matter is made up of tiny particles. Postulate two, the particles of matter are always moving in constant random motion. The third one, the particles have empty space between them. Any particle have empty space between them. Postulate four, adding heat to matter makes the particle move faster. እሺ ከቁስ አካላት ላይ ሂት በመንጨመርበት ጊዜ በመናወቅበት ጊዜ የፓርቲክሎቹ እንቅስቃሴ ምን ይላል ይፈጥናል አራት ፖስቱሌት 4 እንደዛ ይላል ፖስቱሌት 5 all particles of one substance are identical ያንድ ልዩ ቁስ ፓርቲክሎቹ ወሰዳችሁ ጥራት ብታደርጉ የፓርቲክሉ ሁሉ ሶሪ የሳብስታንሱ የልዩ ቁሱ ፓርቲክሎች በሙሉ ምንድናቸው ተመሳሳይ ናቸው ይላል እነዚህ ፖስቱሌቶች ለፈተና ስለሚያግዟችሁ አንድ ባንድ ጽንሰ ሐሳቡን ለመያዝ ሞክሩ። ስለዚህ ፖስቱሌት ኦፍ ፓርቲክል ቲዮሪ ኦፍ ማተር የሚለውን አምስት ፖስቱሌት አሉት። ፖስቱሌት 1 2 3 4 5 ምን እንደሚል አንድ ባንድ መያዝ ነው የሚጠበቅባችሁ። ኢሉስትሬሽንስ ኦፍ ዘ ፓርቲክል ቲዮሪ ባይ ዩዚንግ ዲፊውዥን። አሁን ፓርቲክል ቲዮሪስ ኦፍ ማተርን በዲፊውዥን ደግሞ እንዴት ማጥናት እንችላለን የሚለውን ደግሞ እስኪ ዲፊውዥን ኢዝ ዲፋይንድ አስ ዘ ሞመንት ኦፍ አተምስ አዮንስ ኤንድ ሞለኪውልስ ፍሮም ዘ ሪ the region of higher high concentration to a region of low concentration አሁን ዲፊውዥን የሚለውን ጽንሰ ሐሳብ ለመግለጽ ስትሞክሩ ዲፊውዥን ኢዝ ዲፋይንድ አስ ዘ ሞመንት ኦፍ አተምስ አዮንስ ኤንድ ሞለኪውልስ ፍሮም ዘ ሪጅን ኦፍ ሃይ ኮንሰንትሬሽን ቱ ኤ ሪጅን ኦፍ ላው ኮንሰንትሬሽን ኦር ዳውን ዜር ኮንሰንትሬሽን ግራዲየንት ዘ ሮል ኦፍ ዲፊውዥን ኢዝ አፕሊኬብል ኢን ማኒ ዌር ፎር ኤግዛምፕል ዲፊውዥን ኮንሰፕት ዩዝድ ዌን ዋተር ዲፊውዝስ ኦር ፍሎስ And also when we pour a color on a glass of water when inhaling and exhaling air is ስለዚህ አሁን ዲፊውዥን የምንለውን ኮንሰፕት የተለያዩ ነገሮችን ለመግለጽ እንጠቀምበታለን አንደኛው ዲፊውዥን ኮንሰፕት ዩዝድ when water diffuses or flows the first one the second one when we pour a color on a glass of water the third one when we inhaling and exhaling air is በእነዚህን ኮንሰፕቶች ለመግለጽ ስንፈልግ ምን የሚለውን ኮንሰፕት እንጠቀማለን ማለት ነው ዲፊውዥን የሚለውን ኮንሰፕት እንጠቀማለን ስለዚህ ዲፊውዥን የሚለውን ኮንሰፕት አጠር አድርገን ለመግለጽ ስንሞክር የተለያዩ አተሞች አዮኖች እና ሞለኪውሎች ከከፍተኛ ኮንሰንትሬሽን ቱ ወደ ዝቅተኛ ኮንሰንትሬሽን የሚያደርጉት እንቅስቃሴ ምን ይባላል ዲፊውዥን ይባላል ለምሳሌ አሁን የሆነ ቦታ ላይ ክብሪት በተጨሩና የክብሪቱ ጭስ ከክብሪቱ ከተጫረበት አንስቶ ወደ ሌላ ቦታ የሚያደርገው የክብሪቱ ሽታው ወይም ስሜሉ ምን ይባላል ዲፊውዥን ይባላል ማለት ልክ ክብሪቱ ከተጫረበት ቦታ እየራቅን በሄድን ቁጥር የክብሪቱ እንትን ሽታ ምን እያለ ይሄዳል እየራቀ ይሄዳል ልክ ክብሪቱ አጠገብ ላለ ሰው ደግሞ በጣም ይሸጣል ማለት ነው ስለዚህ ዲፊውዥን የሚለው ኮንሰፕት ልክ እንደዚህ ነው የምትረዱት ሌላ ደግሞ በጣም ደስ የሚል ኮንሰፕት አለ የማተርን ባህሪ የምንለይባቸው ዋና ዋና ሶስት መንገዶች አሉ ስቴትስ ኦፍ ማተር የምንላቸው ማለት ነው እስኪ አሁን እንያቸው the properties of solids, liquids and gases and state change matter exists in three states or phase ማንኛውም ቁስ አካል የምንለው ነገር በሶስት ስቴት ወይም ፌዝ ይገኛል ወይም ውስጥም ለምሳሌ in the solid state, in the liquid state and gas state are the three states of matter in which any substance can exist depending on the conditions of temperature and pressure yes አሁን ልዩ ቁስ አካል የምንለው ነገር በሶስት ስቴት ይገኛል ስንል ከምን ላይ ምንን መሰረት አድርገን ነው የቁስ አካሉን ቴምፕሬቸር እና ፕሬሸሩን መሰረት አድርገን ነው ማለት ሙቀቱንና ገፈገንተን ግፊቱን መሰረት አድርገን ነው ምን ካፈለው እንጂ ዝም ብለን በዘፈቀደ አንድን ሳብስታንስ በሶስት ስቴት ይገኛል ማለት አይቻልም ስለዚህ ዲፔንዲንግ ኦን ዘ ኮንዲሽንስ ኦፍ ቴምፕሬቸር ኤንድ ፕሬሸር every matter exists in three states or phases so those are in the solid state in the liquid state and in the gaseous state the particle theory or the kinetic theory of matter can help us to understand these three states of matter and their properties አሁን ስለዚህ
አሁን አንድ የሆነን ማተር ወስደን በሶሊድ ስቴት በሊኩድ ስቴት እና በጋዮስ ስቴት ይገኛል ብለን ለማውራት ኬኔቲክ ቲዮሪ ኦፍ ማተር ደግሞ በጣም አስፈላጊ ኮንሰፕት ነው ማለት ነው። ዘ ፓርቲክልስ ኦፍ ሶሊድስ ሊኩድስ ኤንድ ጋዝ አር ሳመራይዝድ ኢን ዘ ቴብል ቢሎ። እስኪ አሁን ቴብሉ ጋር እንሄድ እና ሶሊዱ ከሊኩዱ፣ ሊኩዱ ከጋዙ፣ እንዲሁም ጋዝ ከሊኩድ፣ ሊኩድ ከሶሊድ እንዴት እንደሚለያዩ አንድ በአንድ ባህሪያቸውን እናያለን። አሁን የመጀመሪያውን ፓርት እያየው ሶሊዱን ከሊኩድ ሊኩድን ከጋዝ እያወዳደሩ ይሄዳለሁ ማለት ነው። ሀው ሀብ ኤ ደፊኒት ቮሊዩም ኤንድ ሸፕ። ሶ የስ አሁን ሶሊድስ ሀብ ኤ ደፊኒት ቮሊዩም ኤንድ ሸፕ። አሁን ጠጣር የምንለው ነገር ሁሉ ምን አለው? የራሱ የሆነ የታወቀ ይዘትና ምን አለው? ሸፕ አለው፣ ቅርጽ አለው። ስለዚህ የተለያዩ ሶሊዶችን ብትወስዱ፣ ጠጣር ነገሮችን ብትወስዱ የታወቀ ምን አላቸው? ይዘትና ሸፕ አላቸው። ለዛም አሁን ጠጣሮችን ስታያቸው የራሳቸውን ቦታ ይዘው ይገኛሉ፣ የራሳቸውን ቅርጽ ይዘው ይገኛሉ። እሺ ሊኩድስ ሊኩድስ ዶኖት ሃቭ ኤ ደፊኒት ሸፕ በት ሃቭ ኤ ደፊኒት ቮሊዩም። አሁን እንግዲህ ሶሊድ እና ሊኩድ የሚለያዩበት የመጀመሪያው ኮንሰፕት ላይ ሊኩዶች የራሳቸው የሆነ ሸፕ የላቸው። አሁን እነዚህ ፈሳሾች ፈሳሽ የምንላቸው ነገሮች በሙሉ የራሳቸው የሆነ ሸፕ የላቸው። በት ዜር ሸፕ ኢዝ ዲፔንዲንግ ኦን ዘ ኮንቴነር ዊ ፑት ዘም በት ሃቭ ኤ ደፊኒት ቮሊዩም። ነገር ግን ምን አላቸው? የታወቀ ይዘት አላቸው። ያ ማለት ምን ማለት ነው? 1 ሊትር፣ 2 ሊትር፣ 3 ሊትር፣ 4 ሊትር፣ 5 ሊትር በጋሉን ከሆነ 2 ጋሉን፣ 3 ጋሉን ምናምን እያልን እንድንነካቸው እንችላለን። በኮንቴነርም እንደዛው ማለት ነው። ለምሳሌ ሱቅ ሄዳችሁ ውሃ ስጠኝ ማለት ብትፈልጉ በምንድነው የታወቀ ቮሊዩም ስላላቸው አለ 1 ሊትር ውሃ፣ 2 ግማሽ ሊትር፣ 3 ሊትር ምናምን እያላችሁ ልትጠይቁ ትችላላችሁ ማለት ነው። ይሄ ምን ይባላል? ዴፊኒት ቮሊዩም አላቸው ነው። ነገር ግን ዴፊኒት ሸፕ ስለሌላቸው ሶሊዶችን አምጣችሁ መሬት ላይ ብደፏቸው ምን ይላሉ? እንደፈለጉ ይንቀሳቀሳሉ። ለምን? የራሳቸው ሸፕ ስለሌላቸው። ጋዝ ደግሞ ሁለቱም የለውም። ያ ማለት ዱ ኖት ሃቭ ኤ ደፊኒት ሸፔን ቮሊዩም። ኤኒ ጋዝ ዱ ኖት ሃቭ ኤ ደፊኒት ሸፔን ቮሊዩም። ጋዝ የምንለው ነገር ምን የለውም? የታወቀ የራሱ የሆነ ቅርጽ የለውም። እንደገና ደግሞ የራሱ የሆነ ቮሊዩም የለውም። እሺ አሁን የመጀመሪያውን ጨረስን። ወደ ሁለተኛው ጽንሰ ሀሳብ ስንገባ ዘ ፓርቲክልስ ኢን ሶሊድ አር ሄልድ ቱጌዘር ስትሮንግሊ። አሁን ሶሊዶች የተሰሩበት ወይም ጠጣር የምንለው ነገር የተሰራበት ፓርቲክል ወይም ዛ አካል ምንድን ነው? እርስ በእርሱ በጣም የተጠጋጋ ነው። ስለዚህ የተጠጋጋ ነው ማለት ደግሞ ሌላ ጽንሰ ሀሳብ ያመጣልናል፣ ወደፊት እናየዋለን ማለት ነው። ዘ ፓርቲክልስ ኢን ሶሊድ አር ሰፓሬትድ ሶሪ ዘ ፓርቲክልስ ኢን ሊኩድ አር ሰፓሬትድ ባይ ስፔስ። አሁን ሊኩዶችን ስታዩ ግን በፈሳሾች መካከል ያለው የፓርቲክሎች እርቀት ግን ምን አለው? የሆነ በተወሰነ መጠን ስፔስ አለው። ለዛም አሁን ውሃን ለምሳሌ እንውሰድና ውሃን አምጠን የሆነ ግራውንድ ላይ መሬት ላይ ብንደፋው ምን ይላል? ወዲያውኑ እንደፈለገ በፈለገበት ቦታ ይንቀሳቀሳል። ለምን? በፓርቲክሎች መካከል ፓርቲክሎች የተሰሩበት ስፔስ ምን ስለሆነ? በጣም በተወሰነ መጠን የተራራቀ ስለሆነ ማለት ከምን አንጻር? ከሶሊ አንጻር። ዘ ፓርቲክልስ ኢን ጋዝ አር ሰፓሬትድ ባይ ማች ላርጀር ስፔስ። ዘ ፓርቲክልስ ኢን ጋዝ አር ሰፓሬትድ ባይ ማች ላርጀር ስፔስ። አሁን ከሶስቱም አንጻር ስናወዳደር ጋዞች የተሰሩበት የፓርቲክል ግን ጋዞች የተሰሩባቸው ፓርቲክሎች ግን ምንድን ናቸው? በመካከላቸው ያለው ስፔስ ምንድነው? በጣም የተራራቀ ነው። እሺ አር ዲፊካልት ቱ ኮምፕረስ። ሶ ሶሊድስ አር ዲፊካልት ቱ ኮምፕረስ። አዎ ዋይ? ቢኮዝ ዘ ፓርቲክልስ ኢን ሶሊድ አር ሄልድ ቱጌዘር ስትሮንግሊ። ስለዚህ አሁን ፓርቲክሎች የተሰሩበት ማለት ሶሊድ የምንለው ነው ማንኛውም ነገር የተሰራበት ስሪቱ በጣም የተጠጋጋ ስለሆነ የፓርቲክሎች ተጠጋግተው ስለሚገኙ ጠጣሪ የሆነ ነገር በቀላሉ ምን ማድረግ አንችልም? መጭመቅ ወይም በቃ መጭመቅ አንችልም፣ ኮምፕረስ ማድረግ አንችልም። ይህንን እናንተ ቸክ ማድረግ ትችላላችሁ። ለምሳሌ ድንጋይን ወስዳችሁ የተለያዩ ለምሳሌ ጠረጴዛን ወስዳችሁ ይህን ለራሱ ምንም አማርበት ላፕቶፕ ወስደን እንጭመቀው ብንል ምን አይልም? አይጨመቅም። ዋይ? ቢኮዝ ዘ ፓርቲክልስ ኢን ሶሊድ አር ሄልድ ቱጌዘር ስትሮንግ አር ደፊክ። ወደ ሶል ፈሳሽ ደግሞ ስንመጣ ወደ ፈሳሹ ስንመጣ አር ደፊካልቱ ኮምፕረስ ኦር ቬሪ ስላይትሊ ኮምፕረሰር። አሁን ሶሊ እንትኖችንም በተወሰነ መጠን ብንወስድ ፈሳሾች ራሱ በተወሰነ መጠን አንድ ሊትር ውሃን ወስደን እንጭመቀው ብንል ምን አይልም? ለመጭመቅ ያስቸግራል።
ለምን በተወሰነ መጠን ፓርቲክሎች የተሰሩበት የፓርቲክሎች ስሪት በተወሰነ መጠን ምንድነው ልክ እንደ ሶሊድ ባይሆንም ትንሽ የተጠጋጋ ነው ነገር ግን ወደ ጋዝ ብንመጣ ግን ሃይሊ ኮምፕረሰር ነው ወደ ጋዝ ስንመጣ ምንድነው ሃይሊ ኮምፕረሰር ነው ለምሳሌ ባሉን ወስዳችሁ ባሉን በቀላሉ መጭመቅ ትችላላችሁ መጀመሪያ በአየር ሞልታችሁ ማለት ከዛ በኋላ እንጭመቀው ብትሉ ምን ይላል በቀላሉ ይጨምቃል እሺ ካላችሁ ካላቸው የደንሲቲ ባህሪያቸው አንጻር ስናወዳደር ደግሞ ሶሊድስ ሃብ ኤ ሃይ ዴንሲቲ በት ሊኩድስ አር ኦፍን ዴንሰር ዛን ጋዝስ አሁን አስ ዊ ኮምፔር ሊኩድስ ኤንድ ጋዝስ ዘ ዴንሲቲ ኦፍ ሊኩድስ አር ግሬተር ዛን ዘ ዴንሲቲ ኦፍ ጋዝ ሶ ጋዞች ደግሞ አር ኦፍን ላው ዴንሲቲ ጋዞች ጋዝ ምንለው ነገር ደግሞ ምንድነው ያለው ያለው ዴንሲቲ ያላቸው ዴንሲቲ ወይም ፈቅታቸው ምንድነው በጣም ዝቅተኛ ነው ከምን አንጻር ከሶስቶቹ አንጻር ስናወዳደር እሺ ልክ እንዲህ ያለ እንደላለን አሁን ቼንጅ ኢን ስቴትስ እስኪ ምን ይላል ዋና ዋና ነገሩ ዘ ቼንጅ ኦፍ ዘ ሳብስታንስ ፍሮም ዋን ስቴት ቱ አናዘር ስቴት አንደር ኤ ጊቭን ኮንዲሽን ሰች አስ ቴምፕሬቸር ኤንድ ፕሬሸር ኢዝ ኮልድ ዘ ቼንጅ ኦፍ ስቴት ኦፍ ዘ ሳብስታንስ አሁን እዚህ ጋር ምን ማለት ነው የልዩ ቁስን አንድ ልዩ ቁስ ሶሊድ ከነበረው ወደ ሊኩዊድ ከነበረው ወደ ጋዝ ወይም ደግሞ ጠጣር የነበረው ወደ ፈሳሽ ፈሳሽ የነበረው ወደ ጋዝ ወይም ደግሞ ቱ ዘ ሪቨርስ የመቀያየር ሂደት ምንን መሰረት አድርገን ያለውን የቴምፕሬቸርና የፕሬሸር የሳብስታንስ የቴምፕሬቸርና የፕሬሸሩን ሁኔታ መሰረት አድርገን አንድን ሳብስታንስ ልክ አሁን እንዳልኳችሁ ከአንዱ ስቴት ወደ ሌላ ስቴት የመቀየር ሂደት ምን ይባላል? ዘ ቼንጅ ኦፍ ስቴት ኦፍ ሳብስታንስ ይባላል። አስ የቴምፕሬቸር ቼንጅስ ዜሮ ዊል ቢ ዘ ቼንጅ ኦፍ ስቴት። ያስ አሁን ቴምፕሬቸሩ በተለያየ ቁጥር የምን ለውጥ አለ ማለት ነው? የቼንጅ ኦፍ ስቴት አለ። ለምሳሌ ቴምፕሬቸርን ስንጨምር ቴምፕሬቸሩ ከነበረው ሩም ቴምፕሬቸር ለምሳሌ የተወሰነ ቴምፕሬቸሩን ከፍ ባረገው ሶሊድ የነበረው ወደ ሊኩዊድ ይቀየራል፣ ሊኩዊድ የነበረው ወደ ጋዝ ይቀየራል። ከዛ ደግሞ ቱ ዘ ሪቨርስ ቴምፕሬቸሩን እየቀነስኩ ስመጣ ደግሞ ጋዝ የነበረው ወደ ሊኩዊድ፣ ሊኩዊድ የነበረው ወደ ሶሊድ ይቀየራል ማለት ነው። ስለዚህ የቴምፕሬቸር ለውጥ ካለ ምን አለ ማለት ነው? ቼንጅ ኦፍ ስቴት አለ ማለት ነው። አስ ሶሊድ ኢዝ ሂትድ ማንኛውንም ጠጣር የሆነ ነገር ስናሞቀው ዘ ፓርቲክልስ ቫይብሬት ፋስተር ኤንድ ፋስተር until they have enough energy to break away from their fixed positions አሁን አንድ የሆነን ጠጣር ነገር ወስደን ሙቀት ስንሰጠው ወይም ሙቀት ስንጨምርበት የሶሊዱ ፓርቲክሎቹ ምን ማድረግ ይጀምራሉ? መርገብገብ ይጀምራሉ። በፍጥነትና በፍጥነት መርገብገብ ይጀምራሉ until they have enough energy to break away from their fixed position። ይሄ የሚሆነው መቼ ነው? ልክ ፓርቲክሎቹ የተሰሩበት ስሪታቸው ያለበትን እንትን እስኪሰብሩ ድረስ ማለት ነው። ስለዚህ እሱ ተሰበረ ማለት ግን ምን ማለት ነው? ሶሊድ ስቴቱ ወደ ሊኩዊድ ስቴት፣ ሊኩዊድ ስቴቱ ወደ ጋዝ ስቴት፣ እኛ ወደ ፈለግነው ስቴት መቀያየር እንችላለን። መቼ ነው ይሄ የሚሆነው? ሶሊዱ ላይ ሙቀት ስንጨምርበት ማለት ነው። ዱሪንግ ዘ ቼንጅ ኦፍ ስቴት ፓርቲክልስ ፊዚካል ቢሄቪየር ኢዝ ቼንጅድ ስሩ ዲፈረንት ፕሮሰስ ዘ ትራንስፎርሜሽን ኦፍ ሶሊድ ኢንቱ ኤ ሊኩዊድ ኢዝ ኖውን አስ መልቲንግ። እዚህ ጋር በደንብ ማስተዋል ያስፈልጋል። ዱሪንግ ዘ ቼንጅ ኦፍ ስቴት ፓርቲክልስ ፊዚካል ቢሄቪየር ኢዝ ቼንጅድ ስሩ ዲፈረንት ፕሮሰስ። አሁን ቼንጅ ኦፍ ስቴት አለ ማለት የአንድ ልዩ ቁስ አካላዊ ባህሪው ምን ይላል ይቀያየራል ማለት ነው። ቼንጅ ኦፍ ስቴት ሞስት ኦፍ ዘ ታይም የምናየው ከየት ጋር ነው? ፊዚካል ፕሮፐርቲስ ኦፍ ማተር ላይ ነው። እሱን ወደፊት እናየዋለን። ዘ ትራንስፎርሜሽን ኦፍ ኤ ሶሊድ ኢንቱ ሊኩዊድ ኢዝ ኖውን አስ መልቲንግ። ኢትስ ሪቨርስ ፍሮም ሊኩድ ቱ ሶሊድ ኢዝ ኖውን አስ ምን ይባላል? ፍሬዚንግ። አሁን ሁለቱ ተቃራኒ ኮንሰፕቶች ናቸው። ዘ ትራንስፎርሜሽን ኦፍ ኤ ሶሊድ ኢንቱ ኤ ሊኩዊድ ኢዝ ኖውን አስ መልቲንግ፣ ቱ ዘ ሪቨርስ ፍሮም ሊኩድ ቱ ሶሊድ ኢዝ ኖውን አስ ፍሬዚንግ። አሁን በተመሳሳይ ቴምፕሬቸር ነው የሚካሄደው፣ ግን የቴምፕሬቸሮቹ ማግኒቲዩድ ግን ምን ይላል ይለያያል። ምን ለማድረግ? መልቲንግን እና ፍሬዚንግን ለማካሄድ ማለት ነው። ስለዚህ ሶሊድን ወደ ሊኩዊድ ለመቀየር የቴምፕሬቸር መጠኔን ምን ላለው ጨምረዋለሁ፣ ግን ቱ ዘ ሪቨርስ ሊኩዊድን ወደ ሶሊድ ለመቀየር ደግሞ ልክ በነበረው ቴምፕሬቸር ያክል ቴምፕሬቸሩን ምን ማድረግ ነው ማውረድ ነው ማለት ነው የሚያስፈልግ። ዘ ቼንጅ ፍሮም ኤ ሊኩዊድ ቱ ኤ ጋዝ ኢዝ ኖውን አስ ኢቫፖሬሽን። አሁን ደግሞ ሊኩድን ወደ ጋዝ የመቀየር ሂደት ምን ይባላል?
evaporation ويم تنت يبقى the change from a liquid to a gas is known as evaporation whereas from a gas to a liquid is known as condensation አሁን የኢቫፖሬሽን ተቃራኒው ምንድነው ኮንደንሴሽን ስለዚህ ኮንደንስ አደረኩ ማለት ምን ማለት ነው ልክ ኮምፕረስ አደረኩ እንደሚለው ኮንሰፕት ተረዱት ግን ተመሳሳይ አይደለም ስለዚህ ጋዝን ወደ ሊኩድ የመቀየር ሂደት ምን ይባላል ኮንደንሴሽን ይባላል ማለት ነው እሺ እንቀጥላለን the transformation of solid directly into gas is known as sublimation solidን ደግሞ ሶሊድ የሆነ ነገር ቀጥታ ወደ ጋዝ የመቀየር ሂደት ደግሞ ምን ይባላል ሱ ሳብሊሜሽን ይባላል ሳብሊሜሽን while a change from a gas to a solid is known as deposition አሁን ደግሞ ጋዝን ወደ ሶሊድ የመቀየር ሂደት ደግሞ ምን ይባላል ዲፖዚሽን አሁን ተቃራኒ ተቃራኒ ነገሮችን ያዙ melting is the opposite of freezing and also evaporation is the opposite of condensation sublimation and deposition are different concepts and they are acted upon within opposite directions the transformation of a solid directly into a gas is known as sublimation while a change from a gas to a solid is known as deposition አሁን ጋዝን ወደ solid የመቀየር ሂደት deposition ነው to the reverse solidን ወደ gas የመቀየር ሂደት ደግሞ ምን ይባላል sublimation ይባላል ማለት እሺ እንቀጥላለን አሁን true false ጥያቄዎች አሉ exercise 2.1 write true for the correct statement and false for the wrong statement እስኪ አንዳንድ ነገሮችን ያው እየመለስኩላችሁ በደም ጥሩ እሺ አሁን write true or for the correct statement and false for the wrong statement ሚላለ everything on the earth is matter አሁን ማንኛውም መሬት ላይ ያለ ነገር ቁሳቁስ ይባላል ይላል አሁን እናንተ ምን ብላችሁ ነው የምትመልሱት everything on the earth is matter አሁን ቀደም እንዳየነው መሰረት matter ምንለው ነገር ማንኛውም ቦታ ሊይዝ የሚችልና የራሱ ክብደት ያለው ነገር ነው ብለናል ስለዚህ ክብደት የሌላቸው ነገሮች ለምሳሌ ሳውንድን ላይትን ቀደም እየጠቀስን ያየን ነበር ስለዚህ እነሱ ምን ስለላሉ matter ስለላሉ ማንኛውም መሬት ላይ ያለ ነገር ምን አይደለም ማለት ነው matter አይደለም the first one is force gas have definite volume and shape gases have definite volume and shape ልክ ቀደም ቴብሉ ላይ ስናይ ጋዞች የታወቀ ቮሊዩም እና ሼፕ አላቸው ነው እንዴ አላል ስለዚህ ምንድነው ማለት ፎልስ ነው ጋዝስ ዱ ኖት ሃም ዴፊኒት ቮሊዩም ኤንድ ሼፕ ቢል ትሩ እንደነበር አሁን ይሄ ስታትመንቱ ስታት ነው ስለዚህ ማለት ምንድነው ፎልስ ነው ፓርቲክልስ ኦፍ ዋን ሳብስታንስ ዲፈረንት ፍሮም ዘ ፓርቲክልስ ኦፍ ዘ አዘር ሳብስታንስ ልክ አሁን ፕሮፐርቲስ ኦፍ ሳብስታንስ ላይ መግቢያው ላይ ስናይ የአንድን ሳብስታንስ ባህሪ ከሌላ ሳብስታንስ ባህሪ በፍጹም የተለያየ ነው ወይም ጭራሽ ምንም አይገናኝም ብለ ነው ስለዚህ መልሳችን ምንድነው የሚሆነው እዚህ ጋር ትሩ ነው የሚሆነው እሺ መልስ ቾይስ ኩዌሽንስ which statement about the particle theory of matter is true እሺ which statement about the particle theory of matter is true ጥያቄውን እየደጋገማችሁ አማ በደንብ እንዲገባችሁ ማለት the first one a solid particles are held strongly in one place as a result they are at rest B the particles in liquid have more kinetic energy than the particles in gas. The particles that make up matter are too small to see without a microscope. When a solid melts, its particle no longer exists. Which statement is correct according to the particle theory of matter? አሁን እንደገና ልድገመውን solid particles held strongly in one place as a result they are at rest. አሁን የሶሊድ ፓርቲክሎች ምን ብለናል በተጠጋግተው ነው የሚኖሩ ብለናል ስለዚህ ራፍታ ላይ መቆየት ይችላል ይሄ እውነት ነው እሺ ወደ ቢን እንደ ዘ ፓርቲክልስ ኢን ሊኩዊድ ሃቭ ሞር ኬኔቲክ ኢነርጂ ዛን ዘ ፓርቲክልስ ኢን ጋዝ ይሄ ፎልስ ነው ምክንያቱም በሞሽን አማካኝነት ሞሽንን መሰረት አድርገን ብናወዳደር አኮርዲንግ ቱ ዘ ኬኔቲክ ቲዮሪ ኦፍ ማተር the motion of liquid is much less than in the motion of gas on in the kinetic theory of matter ስናይ ምን ይላል የሊኩዶች እንቅስቃሴ ከጋዞች እንቅስቃሴ አንፃር በጣም ዝቅተኛ ነው ለምን ምክንያቱም ጋዞች በፍጥነት መንቀሳቀስ ይችላሉ ምክንያቱም ፓርቲክሎቹ የተሰሩት ምን አይደለም ምን ብለው አይደለም ተጠጋግተው አይደለም በጣም ተራርቀው የተሰሩ ናቸው
ስለዚህ በፓርቲክሎች መካከል ያለው ዲስታንስ የተራራቀ ነው ማለት ደግሞ ትንሽ ሙቀት እንደጨመረንበት መንቀሳቀስ ይጀምራሉ ማለት ነው። ስለዚህ ቢ ፎልስ ማለት ሲ ዘ ፓርቲክልስ ዛት ሜክ አፕ ማተር አር ቱ ስሞል ቱ ሲ ዊዛውት ዘ ማይክሮስኮፕ። እሺ ፓርቲክሎች የተሰሩበትን የተለያዩ ፓርቲክሎች የተሰሩበትን ነገር በማይክሮስኮፕ ካላየን ውጪ መለየት አንችልም ይላል። ይህም ፎልስ ነው፣ ምክንያቱም አንዳንዱ በደንብ ምናያቸው አሉ ምናያቸው ከማይክሮስኮፕ ውጪ ማየት ምንችላቸው ፓርቲክሎች የተሰሩበት ነገር ስላለ ይህም አይሆንም። ዲ ዌን ኤ ሶሊድ መልትስ ኢትስ ፓርቲክል ኖ ሎንገር ኤግዚስት። አሁን ሶሊድን ስናቀልጠው ፓርቲክሎቹ ምን አይሉም ይላል? አይኖሩም ይላል። ፎልስ ነው መልሳችሁ። ማ ነው ኤ ነው የሚሆነው which was the following is not matter. አሁን ከዚህ ጋር ቅድም ስንወያይ ባየነው መሰረት ልዩ ቁስ አካል ያልሆነ የትኛው ነው ይላል። አሁን ምንድነው how to define matter? matter is anything that occupies that have its own mass and that occupies space. ስለዚህ ክብደት ያለው ነገርና ቦታ ሊይዝ የሚችል ነገር ከሆነ matter እንላለን፣ ካልሆነ ግን ምን እንለዋለን? matter አይደለም። ለምሳሌ ቾክ፣ ቾክ ምንድነው? matter ነው። ሁለቱንም ነገር ያሟላው ክብደት አለው የራሱ የሆነ ቦታ ምን ይላል ይይዛል። ካልሆነማ እንግዲያ ቾክን አስቀምጣችሁ ተመልሳችሁ ለሆነ ፐርፐስ ስትፈልጉት ካስቀምጣችሁት ቦታ አታገኙትም ነበር ማለት ነው። ማተር ባይሆን ስለዚህ ማተር ስለሆነ ይገኛል። እሺ ሂት ሙቀት፣ ሙቀት አሁን የራሱ የሆነ ክብደት የለውም የራሱ የሆነ ምን የለውም ቮሊዩምም ስፔስም የለውም። ስለዚህ ሙቀት ምንለው ነገር ምን አይደለም ማተር አይደለም። አንሰር ኢዝ ቢ ዮር ኮሬክት አንሰር ኢዝ ቢ። ቴሌቪዥን ኤንድ ሞባይል አር defined as like choke they are matters. the process of changing from solid to gas is known as the process of changing from solid to gas is known as አሁን ስንት ስቴፕ አልፎ ነው ቢያንስ ማለት ነው። በመሀከሉ ላይ ምን የለም መልቲንግ የለም ፍሬዚንግም የለም። እንግዲህ ዳይሬክትድ ሶሊድን ወደ ጋዝ የመቀየር ሂደት ምን ብያቸው ነበር? ኤ ፍሬዚንግ፣ ቢ ኮንደንሴሽን፣ ሲ መልቲንግ፣ ቢ ሶሪ ሲ ሳብሊሜሽን፣ ዲ መልቲንግ። አሁን እዚህ ጋር የኮንደንሴሽን ነው ወይስ ሳብሊሜሽን ነው ነው ኤና ቢ ኤና ሶሪ ኤና ዲ መልስ አይሆንም። ከቢ እና ከሲ ነው የሚያምታታ። አሁን ሶሊድን ዳይሬክትሊ ቼንጅ ሶሊድ ኢዝ ዳይሬክትሊ ቼንጅ ኢንቱ ጋዝ ኢዝ ዘ ፕሮሰስ ዊች ኢዝ ኦር ዘ ትራንስፎርሜሽን ዊች ኢዝ ኮልድ ሳብሊሜሽን በት ኮንደንሴሽን ኢዝ ዘ ኦፖዚት ኦፍ ሳብሊሜሽን። ኮንደንሴሽን ሊሆን የሚችለው የነበረው ጥያቄውን አሁን ለምሳሌ ቀይሬ ዘ ፕሮሰስ ኦፍ ቼንጅንግ ፍሮም ኤ ጋዝ ቱ ሶሊድ ኢዝ ኖን አስ ኮንደንሴሽን ብዬ መመለስ እችል ነበር ማለት ነው። ስለዚህ አንድ ሳብቶፒክ ጨረስን፣ ፊዚካል ኤንድ ኬሚካል ፕሮፐርቲስ ኦፍ ማተር የሚለው ጋር እንቀጥላለን ማለት ነው። እሺ ፊዚካል ኤንድ ኬሚካል ፕሮፐርቲስ ኦፍ ማተር አሁን አክቲቪቲ 2.3 ዋት ኢዝ ኤ ፊዚካል ፕሮፐርቲ ሃው ካን ዩ ፊዚካል አይደንቲቲ a common salt from sugar and alcohol from water. አሁን እነዚህን ጥያቄዎች እንመልሳለን ወደ ኋላ። እስኪ ባይምሯችሁ እንዲመላለሱ አድርጓችሁ በተወሰነ ሰከንድ ያክል ደጋግማችሁ ለማንበብ ሞክሩ። እሺ a physical properties. physical properties are characteristics of a substance that shows itself without forming any substance. አሁን የአንድ ልዩ ቁስ ወስዳችሁ የዚህ አንድ ልዩ ቁስ አካላዊ ባህሪ ስታጠኑ ይሄ የምታጠኑት አካላዊ ባህሪ ምን አይፈጥርም? አዲስ ልዩ ቁስ አይፈጥርም። ስለወሰዳችሁት ልዩ ቁስ ብቻ ነው እንጂ የምታጠኑ እሱን ያን ልዩ ቁስ አጠናችሁ ማለት ሌላ አዲስ ልዩ ቁስ ተፈጠረ ማለት አይደለም። ኖ ቱ ሳብስታንስ ሃቭ ኤግዛክትሊ ዘ ሴም ሴት ኦፍ ፕሮፐርቲስ። አሁን ሁለት ልዩ ቁሶች ተመሳሳይ የሆነ ባህሪ ሊኖራቸው አይችልም። አሁን ለምሳሌ ልዩ ቁስ ሲባል የተለያየ መውሰድ ትችላላችሁ። አሁን ለምሳሌ ሃይድሮጂን ኢዝ ዋን ታይፕ ኦፍ substance and also oxygen is one type of substance. so oxygen and hydrogen have not exactly the same types of property. in general the physical properties of matter can be classified as physical properties detected by sense organs and measurable physical properties. አሁን የልዩ ቁስን አካላዊ ባህሪ ስናጠና በሁለት መንገድ ከፍለን ነው የምናየው። አሁን አንደኛው በሴንስ ኦርጋናችን በስሜት ህዋሳቶቻችን የምንለያቸው አካላዊ ባህሪያት አሉ። እንደገና ደግሞ ለክተን መናቃቸው አካላዊ ባህሪያት አሉ። ስለዚህ ፊዚካል ፕሮፐርቲ ካን ቢ ስተዲድ ኢንቱ ፓርትስ ዘ ፈርስት ዋን ኢዝ ባይ ዩዚንግ አወር ሴንስ ኦርጋንስ ዘ ሰከንድ ዋን ኢዝ ባይ ዩዚንግ ዘ ቴክኒክ ኦፍ ሜጀረብል ፊዚካል
properties. አሁን የመጀመሪያውን እስኪ ለማየት እንሞክር. Physical properties detected by sense organs. አሁን የስሜት ህዋሳቶቻችን በመጠቀም የምንለያቸው አካላዊ ባህሪያት ምን ምን ሊሆኑ ይችላሉ? አብረን እናያለን. The physical properties of the substance that we can identify by our sense organs are the first one, color, the second one, odor, the third one, taste, and texture. Only color, ቀለም የምንለው ነገር, odor, ሽታ የምንለው ነገር, taste, ጣዕም, እና texture የምንላቸው ነገሮች ምን ለያቸው ምናቸው ምን በመጠቀም ነው የ they are the physical properties of matter but they are detected by the using sense organs. አሁን በደንብ እያስተዋላችሁ አሁን ለከተም እናቃቸው ወደ ይሄንን ቶ እንትን ይሄንን ፍንሳሳ ከጨረስን በኋላ ስለምናገኝ ሁለቱ እንደምታታባችሁ በደንብ እየለያችሁ አሁን ከለር ኦደርን ቴስትን እና ቴክስቸርን ምን ላይው በመነው ብንባል የስሜት ህዋሳቶቻችን በመጠቀም አምስቱ ይሄም ስሜት ህዋሳቶቻችን በመጠቀም ማለት ነው። እሺ አሁን ከለር እንዴት እንገልጻለን ከተባለ ከለር ዘ ከለር sorry color the color of a substance results from its interaction with light. አሁን ቀለምን ምን ላይው ከምን ጋር በምን መስተጋብር አማካኝነት በብርሃን ካልሆነ ይለያል። ለምሳሌ ጨለማ ላይ ገብተን የተለያየ ቀለምን ላይ ብንል አይቻል በማታውን ቼክ ማድረግ ይችላል። ቀን ላይ ቀለሙን ለይታችሁ የምታውቁትን ነገር ማታ ላይ ለይትም ብትሉ ያስቸግራችኋል። ለምን ኢንተራክሽን ዊዝ ላይት ስለሌለ ማለት ነው። ኤግዛምፕል ቾክ ኢዝ ዋይት። ለምሳሌ ሁላችን የምንስማማው ጠመን የምንለው ነገር ምንድን ነው? ነጭ ነው። ውሃም ዋተር ኢዝ ከለርለስ and gold is yellow and so on. ልክ እንዲያልን ምንድነው ነገሮችን ምን ይያልን እንደያል የተለያየ ቀለም ስያሜ እየሰጠናቸው እንሄዳለን። በምን አማካይነት by using our sense organs which is our eye. አይናችን በመጠቀም ማለት ነው። አይናችን በመጠቀም የተለያየ ቀለሞችን እንደያል። ስለዚህ chalk is white, water is colorless, gold is yellow and so on ያን መለየት እንችላለን። እስቲ ወደ ኦደር ደግሞ ስንገባ refers to the property of the substance piece perceived by the sense of smell. አሁን ደግሞ ሽታ የምንለውን ነገር ደግሞ ምን ለየው በምንድን ነው? በማሽተት ነው። ይሄን ታውቃላችሁ በምናችን እንደምናሽት የስሜት ሐዋሳት አምስት የስሜት ሐዋሳት አለን በአንዱ በማሽተት ምን እንላለን እንደያ ነው። for example water is odorless. ውሃ ምንድን ነው? ሽታ አልባ ነው እንላለን። flowers are fragrant. የአበባዎች ሽታ ምንድነው? በጣም የሆነ ሳቢና ማራኪ ነው። በጣም ደስ ይላል፣ ማራኪ ነው። ኦሬንጅ ስሜልስ ፍሩቲ። አሁን የኦሬንጅ ደግሞ ሽታው ምን እንደሆነ የሆነ ልክ እንደ ፍሬያማ አይነት ነገር ነው እያለ ምን እንላለን እንገልጻለን። እንግዲህ ያው አንዳንዴ ለአንዳንድ ቃላቶች ዳይሬክትሊ ወዲያውኑ የአማርኛ ትርጉማቸውን ላናገኝ እንችላለን። እንግዲህ እሱን ያው እየተግባባን እንሄዳለን። እሺ ካውሽን ማስጠንቀቂያ ኬር ሃስ ቱ ቢ ቴክን ኢን ስሜሊንግ ሳብስታንስ አስ ዘይ ሜይ ቢ ሃርምፉል። አሁን የልዩ ቁስን አካላዊ ባህሪ የስሜት ሐዋሳቶቻችን ተጠቅመን እያሸተትን መለየት እንችላለን ሲባል ሁሉንም ልዩ ቁስ አካል እየሄድን ማሽተት የለብንም። አንዳንድ ጎጂ ልዩ ቁሶች ሊኖሩ ስለሚችሉ ጥንቃቄ ያስፈልጋል። እዚህ ያገኛችሁትን ሁሉ እያሸተታችሁ ለመለየት እንዳትሞክሩ ምክንያቱም የራሱ የሆነ ጉዳት ስለሚያመጣባችሁ። ቴስት ሪፈርስ ቱ ዘ ፊዚካል ፕሮፐርቲስ ዛት ካን ቢ ፐርሲቭድ ባይ ዘ ቴስት በድሶ ዘ ተንክ የስ። አሁን ይሄ ደግሞ አሁን ከስሜት ህዋሳታችን አንዱ የሆነው ምላሳችን በመጠቀም የምንለየው የአካላዊ ባህሪ አይነት ምን ይባላል? ቴስት ይባላል። ጣም ምንለው ነገር ማለት ነው። ዘ ቴስት ኦፍ ዘ ሳብስታንስ ኢዝ ዩዥዋሊ ዲስክራይብድ ባይ ተርምስ ላይክ ስዊት። አሁን ደግሞ ልክ የአንድ ልዩ ቁስ ጣዕም ለመለየት የሚጠቅሙ የተለያዩ ተርሞች አሉ። ለምሳሌ ስዊት፣ ቢተር፣ ሶል፣ ሳልቲ፣ ቴስት ለስ እንላለን። ሶ ፎር ኤግዛምፕል ሃኒ ኢዝ ስዊት፣ ማር ጣፋጭ ነው። አሁን ይሄ አብዛኛው ሰው የሚስማማበት ማር ምንድነው? ጣፋጭ። ሌመን ኢዝ ዋት ሶል። ሎሚ ደግሞ ምንድነው? ቆምጣጣ ነው። ቴብል ሳልቲስ ቴስቲስ ሳልቲ። የገበታ ጨው ደግሞ ምንድነው? ጣዕሙ ጨዋማ ነው እያለን ምን እንላለን? እንለያለን ማለት ነው። እዚህ ጋርም ካውሽ ማስጠንቀቂያ ነው። ቴስቲንግ ካን ቢ ዩዝድ ቱ አይደንቲፋይ ሳብስታንስ ኦንሊ ኢፍ ዘ ሳብስታንስ ቱ ቢ ቴስትድ ኢዝ ኖት ሃርምፉል። አሁን ጣዕምንም ራሱ ስትለዩ የደረሳችሁትም ሁሉ እየቀመሳችሁ ጣዕሙን ለመለየት እንሞክራለን እንዳትሉ።
ምክንያቱም የራሱ የሆነ ጉዳት አለ ስለዚህ እዚህ ጋር ጥንቃቄ ማድረግ ያስፈልጋል ማለት ነው ከዛ ሜጀረብል ፊዚካል ፕሮፐርቲስ የሚለውን እናይና ለዛ ረንጫሳ ሜጀረብል ፊዚካል ፕሮፐርቲስ ቀደም ፊዚካል ፕሮፐርቲስ which is detected by sense organs አይተና which is color odor taste and texture አይተና አሁን የትኛውን የስሜት ህዋሳታችን ለየትኛው እንደምንጠቀም አይተና አሁን ደግሞ ሜጀረብል ፊዚካል ፕሮፐርቲስ ምንላቸው ለምሳሌ ሜጀረብል ፊዚካል ፕሮፐርቲ ላይ ሃይላይት ቶሎ ባይመሯቸው እንዲመጡ ስለምፈልግ የመጀመሪያው መልቲንግ ነው ሁለተኛው ቦይሊንግ ነው ከዛ ዴንሲቲ ኤሌክትሪካል ኮንዳክቲቪቲ እነዚህ ነገሮች በምንድን ነው በመ የሳብስታንስ አካላዊ ባህሪ ናቸው ግን ምን በማድረግ ነው የምንለያቸው በመለካት ሜጀረብል ፊዚካል ፕሮፐርቲስ አር ዘ ፕሮፐርቲስ ኦፍ ኤ ሳብስታንስ that can be measured using appropriate apparatus some measurable physical properties are what are the measurable physical properties or at least the measurable physical properties of matter or substance but about the first one is melting point the second one boiling point the third one density the fourth one electrical conductivity eski and band na yachwala melting point is how to define melting point melting point is the temperature at which a solid substance changes to its liquid state for example the melting point of ice is 0 degree centigrade ahon min malat mesalachu melting point menelo neger yehone tatar substance wede fasash meqayer no lemsale tatar yenebero neger wede fasash meqayer no kamen kehone specific temperature lay tanestema for example the melting point of ice is 0 degree centigrade barado mi kalto basno 0 degree centigrade no mas boiling point the boiling point is the temperature at which the vapor pressure of the liquid equals to the surrounding atmospheric pressure ahon boiling point define adergu tibalo the boiling point is the temperature at which the vapor of the liquid equals the surrounding atmospheric pressure for example the boiling point of water is 100 ዲግሪ ሴንቲግሬድ ውሃ የሚፈላው በስንት ነው? በ100 ዲግሪ ሴንቲግሬድ ነው። ከዛ በታች ውሃን እናፈላለን ብትሉ ድካም ነው የሚሆንባቸው አይፈላም። ስለዚህ ውሃ የሚፈላው በስንት ነው? በ100 ዲግሪ ሴንቲግሬድ ነው። እሺ density is defined as the mass per unit volume of the substance. እሺ density which is equal to mass of the substance divided by the volume of the substance. እሺ density is denoted by rho which is the Greek letter. mass of a substance is denoted by small m volume of the substance is denoted by small b so density which is equal to mass over volume most of the time andande density na volume tasatwachu massun fellugu bemtibaluch sar mindaregallachu mass which is equal to rho times volume density ichinin